ተመልሰን ተገናኝተናል። የቅዳሜ ጫውታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። በድጋሚ እንደምንዋላችሁ አድማጮቻችን፣ መልካም የትንሳኤ በዓል እንድታሳልፉ እንመኛለን። መልካም የረፍት ቀንም በእያላችሁበት ቦታ ይሁንላችሁ። የዛሬ እንግዳችን አለማየሁ ፋንታ ሁለገብ የሙዚቃ ተጫዋችና መምህር ነው። በሀገር ፍቅር በሙዚቃ ስራ በያሬድ ሙዚቃ ተማሪ ቤት በመምህርነት ለ62 ዓመታት ያህል አገልግሏል። ከዳካር የሙዚቃ ፌስቲቫል አንስቶ በተለያዩ ሀገሮች የሙዚቃ ስራውን በሙዚቃ ፌስቲቫሎች ላይ አቅርቧል። በዝግጅቱ እንደኛው እንደምትደሰቱ አንጠራጠርም። ለሁላችሁም በእያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ታስተምርስቲ እንደምሳሌ አርገ መታቀርባል። እንግዲህ እኛ ተማሪም سنቀበልም ቢሆን ከየብሔረሰቡ ነው የሚመጣው። ወርዝኛውንም ኦሮምኛውንም ትግርኛውንም ሁሉንም ነው እናስተምረው። ተማሪ አንመለስም በዚህ ምክንያት እና ምክንያቱም መሰንቋችንም ክራራ ሁሉንም ይናገራል። ግጥሞቹ በአካባቢው ቋንቋ መግጠም ይቀር እንጂ ድምጹ ያው ከአምስቱ ከፔንታቶኒክ ስኬል ከአምስቱ ድምጽና ትንሽ የሐረር ወደ አረብኛ እና እንጂ ሌላ ሁሉ በአምስት ድምጽ ብቻ ነውና ሁሉንም መጫወት ይቻላል። ለምሳሌ ጉራግኛ አለ፣ ዶርዝኛ አለ፣ ወይ ሳምባ ከሶ ጎርጊሴ ቡሳ ቡሳው ካውካኖ እዞ ጎርጊሴ ቡሳ ቡሳው ያለ ይሄዳል ሁሉ ማለት እ ቢቱ የተለያየ ናናና ይሄ መቅረት አይገባም ነበር። ናናና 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 ወንደር አባጃን አባብ የግዚን አይደርስም መስበሻል የወዳጃን ዘን ነይ ደማማን ነይ ነይ ይፍቅር የሚሉት ይፍቅር የሚሉት ጨካኝ ኑሮ አለካ ይፍቅር የሚሉት ጨካኝ ኑሮ አለካ ገብቶ በልቤ ውስጥ እንደ ጦር ተሰካ አይኔ ደማማን ነይ ነይ ያገሬ አስታርቁኝ ልታረቅ አስታርቁኝ ልታረቂ ካሰኝ ልካሰው አስታርቁኝ ልታረቂ ካሰኝ ልካሰው እሷማ ላጅላ ጉድ እንዳይለኝ ሰው እሷማ ላጅላ ጉድ እንዳይለኝ ሰው እንዲያይ ጋሽ ደርባባውን አስተዋወሰ ለማሁ ባለሙያ ነበር ባለሙያ። በጣም እቺ መሰንቆ ካንተ ጋር ስንት ጊዜዋ ነው? እቺ አሁን ቅርብ ጊዜ ነች። ቅርብ ጊዜ ነው ከትምርት ቤት ወደ ቱረታ ከወጣሁ። እንዲህ ስራህ እየተወደደል ጋሽ አለማየሁ ብዙ የተቀረጸ ነገር ብዙ የለም እንዴ? ገበያ ላይ የሚውል ነገር በያገሩ እየዞርክ እርግጥ ታሳያለህ ትርኢት ታሳያለህ እንጂ የተቀረጸና እንደው የሚቀር ነገር የለም። ለምንድን ነው እሱ? ጥሩ ጥያቄ ነው የጠየቅሽው። እኔ አሁን ብዙውን ጊዜ ይሄ ቤተ ክህነት የባህል ሙዚቃ እንትናችንም ተጽዕኖ አድርጎብኛል ማለት ይችላል። ምክንያቱም እኔ መዝፈኑን አልወደውም በእውነቱ ለመናገር ከሆነ ችሎታው እያለ ውሃ አስበልተው ቀርተሃል ይህን ድምፅህን ምን ነካም ለምንድን ነው ማይለኝ ሰው የለም ይለኛል። እኔ ግን ትዝ አይለኝም። አልፎ አልፎ ያው በዲና ዘለሰኛ ውዳሴ አምላክ ስለ መዝሙረ ፍልሰታ ይህን የመሳሰለውን መንፈሳዊ ብዙ ጋሴቶች ወደ 5-6 ጋሴቶች አሳትሜ በገና ናቸው ብዙዎቹ። አዎ በገናውም አለኝ አሁን። ወደፊት ግን ይህን ሁሉ ማውጣት አለብኝ እና ችሎታውም አለ ሙያውም አለ ለዘመናት ያካበበ በክራሩም ብጫወት በመሰንቆ በበገናውም ብንል ዓለማዊም ሆነ መንፈሳዊን ቅርስ እንደመተው ያህል ነው። ብዙ ሰው እንደሱ ይለኛል። ብዙ ሰው እንዴው ምን አለበት እንዴው አንተ እኮ ቅርስ ነህ ምናምን ሲሉኝ ይከብደኛል። ግን አረ አይደለም ምላለሁ በእውነት እንኳን ይሄን ያልችሎታ ያለው ችሎታ የሌለው እንኳን
መተው ያስፈልጋል። አዎ መተው አለብኝ ስራ ነው ይሄንን መስራት አለብኝ እኔ። አዎ ደባ አሁን እንግዲህ ወርልድ ሙዚክ የሚባለው ውስጥ መሰለኝ አይደለ እንግዲህ የኛ የሚሰለፈው አዎ የዓለም ሙዚቃ የሚሰባሰብበት ውስጥ ነው የሚሰለፈው መስለኛል። ምዕራብ አፍሪካ ያሉ ባለሙያዎች በጣም የታወቁ ናቸው ማለት ላይ ወይንም ደግሞ ወደ ሰሜኑ በኩል ያሉት ወይንም ወደ ደቡብ አፍሪካ ስንሄድ ምስራቁ ላይ ትንሽ ችግር አለ። ምናልባት የሱዳኖቹ ትንሽ ይሻሉ እንደሆን አላውቅም። ይህንን ማውጣት ያስፈልጋል። ማውጣት እንዲያው ህብረተሰቡ ያወጣው እንደሆ እንጂ በሙዚቃ በሙያ ውስጥ ያለነው ሰዎች ደካማነት አለ። ይሄ የህብረተሰብ ሀብት የአገር ቅርስ የአገር ባህል ለአገርም ይቆረቆር ሁሉ ይህንን ማን ይስራው ይህን ለማን ብንሰጠው የሰመረ ስራ ይሆናል ብሎ ማሰብ ምናልባት የተማረው ኃይል የራሳችን ሀብት ነው የራሳችን ቅርስ ነው ታሪካችን ነው ብሎ በኃላፊነት የሚሰማው ጥሩ ኢትዮጵያዊነት ነው። ትሬት ለማሳየትን በመትሄድበት ጊዜ ሲዲዎች ይዘህ ብትሄድና እነዚህ እንደው ግን መላጣህን ስመው የሚሄዱት ሰዎች ይዘው ቢሄዱ በካሴት ነው እስካሁን ድረስ ማስተዋወቅ ነው። ትክክል ነሽ። ማሻሻል በጣም እንደው ክብር ባለው ሁኔታ ያስፈልጋል። የህይወት ታሪክህን ባለበት ሁኔታ ስለ ሙዚቃም ያለህን እውቀት ጨምረህበት እንደዛ ጥሩ ነገር ቢሰራ ጥሩ ይመስለኛል። አንተም እንደው ጥሩ እውነተኛ ሰው ትለው ይሄ የእውነተኛ ሰው ምክር ነው። እኔ ደስ ይለኛል። አሁን በዚህ ረገድ የሚያፍርም ሰው የለም። ምን ነው ባወቅኩት የሚል ሰው ነው የሚያጋጥመኝ። የውጩ ዓለም ሰው ህዝብ እንኳን እንደዚህ ሲያደንቀኝ እኔ ደብቄ ማስቀረትም የለብኝ። ይህም ራሱ እንደ ኃጢአት የሚቆጠር ነው እና ይህን ማበርከት አለብኝ። ይህ ጥሩ ሀሳብ ነው የነገርሽኝ። እንግዲህ የሚመለከታቸው ሰዎች ይስሙዋ፣ እናንተም ስማ በለው እኔም ጭምር እኮ እኔ አሁን አቶ አበበ ባልቻ ጋር 1992 ስዊድን ሄደን ተሸልም ያለው እዛ አሁን የከብት ቀንድ ሙዚቃ የሚሰጥ እንትን ሽልማት የባህላቸው አሁን በዚያ ሀገር ጋዜጣ እሱ ያቃል። እንደ አጋጣሚ ማይክል ጃክሰንም ነበር የዛን ጊዜ። አዎ አላየነውም፣ ሌላ ቦታ ነው የሰሩት። በማግስቱ ጋዜጣ ሲወጣ በመጀመሪያው ገጽ እሱ ነው፣ በሁለተኛው ገጽ የኔ ትልቅ ማሲንቆ እንዳያስኩ እንደዚህ በጋዜጣ ላይ ወጥቶ እዛ ሀገር ገዝተው የሰጡኝ ሰዎች አሉ። ያ በሲዲም ተቀርጿል እኮ ይመስለኛል አይደለ? አዎ ትንሽ ነው ከተለያዩ ሰዎች እንዲ ከተለያዩ ሰዎች ኮሌክሽን ብዙ ነው። አዎ የእኛ ብዙም የለም። በተለያዩ ሀገሮች በጋዜጦች ላይ እንደዚሁ ወጥተሃል። ከጂጂም ጋር እንደዛ ብለኸኛል። ኤግዛክትሊ አለኝ ብዙ ለሪፈረንስ ያስቀመጥኩት ጋዜጦች ብዙ አሉ። ስለዚህ ታዋቂነቱ አለ። ስሙ ቀድሞ ሄዷል። ስራው ነው ወደኋላ የዘገየው። አሁን ደግሞ እንግዲህ የዛ ሰው ለዛ ያብቃልና አሜን። በጣም ጎሽ ጋሽ አለማየሁ የአፍሪካ አንድነት መዝሙር አውጥተህ ነበረ። አዎ ይሄ ከነርሲስ ከሰሩት አፍሪካ በጣም ጥሩ ከሚለው። አዎ የኔ ነው የመጀመሪያው። እውነት በእውነት እንደዚህ ይላል ግጥሙም ጭምር። እንደ አሰለፈች አሽኔ ጋር ነበር። እኛ አፍሪካውያን እንተባበር፣ ቶሎ ሳንጠቃ በጠላት በትር፣ አሁን የምንሰራው ባንድ ተባብረን፣ ብዙ ጉዳይ አለ ጊዜ የማይሰጠን የሚል ነው። የሃይማኖትና የዘር ልዩነት አይዲዮሎጂና ፖለቲካ እምነት አይበታትኑን እኛ አይገነጣጥሉን፣ ይልቅ ወደ ህብረት እንሂድ። አሁንን አፍሮ ማላጋሲ ኮመንዌልዝ እያልን መኮራረፋችን አይጠቅምም እኛን። እኛው ጌታ እንሁን፣ ሌላ ጌታ አንፍጠር። ህብረት ኃይል ይሰጣል ጠላት የሚያሳፍር። በፍቅር ተሳስረን በአንድ ተባብረን፣ ጠላቶቻችንን ረሃብ በሽታን ድህነትንና አጉል ጥላቻን ለማውደም እንሞክር በአንድ ላይ ሆነን የሚል ነው። በስንት ዓመተ ምህረት ነው ይሄ? አፍሪካ አንድነት ድርጅት ሲቋቋም 56 ግጥሙ ያንተ ነው? ዜማው ግጥሙ የሌላ ሰው ነው? የሌላ ሰው ነው። ዜማው የኔ ነው። ይሄ መዘጋጃ ቤት ተመርቆ ሲከፈትም ይሄንን ዘምረ ነው። እኛንን መርቀን የከፈት ነው። ንግስት ኤልሳቤት ነች የከፈተችው እና ንጉሱም አሉ። ይሄም ተዘምሯል። ያን ግጥም አፍሪካ አንድ ሁኚ፣ አፍሪካ አፍሪካ፣ እኛ አፍሪካውያን እንተባበር፣ ቶሎ ሳንጠቃ በጠላት በትር፣ አሁን የምንሰራው ባንድ ተባብረን፣ ብዙ ጉዳይ ያለ ጊዜ ማይሰጠን። አፍሪካ አንድ ሁኚ፣ አፍሪካ አፍሪካ የሚል አሰለፈች አሽኔ ጋር ነው የተሰራ ነው። እነሩም ነው የሃይማኖትና የዘር ልዩነት አይዲዮሎጂና ፖለቲካ እምነት አይበታትኑን እኛን አይገነጣጥሉን
የለቅ ወደ ህብረትን ሄዳ ሁኑን አፍሪካ እንደ ሁኚ አፍሪካ አፍሪካ ሌሎቹ ስራዎች ወንደላቴ ከሱ እሱ አስተውሰዋለሁ እኔ ሌላ ደግሞ እስቲ አይ ወንደላቴ ከመባል የሚለውን ለምን እንደው እሱ አሁን የነን አገር ፍቅር ባለው ጊዜ የመጀመሪያ ድርሰቴ ነው ወንደላቴ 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 ነበርኩና ለአንድ ለሁለት አመት ያህል ለሶስት አመት ያህል እንግዲህ እኔ ደው ሆቴል መብላቱ ምንም እንደ ወደ ኋላ ቀር ነኝ አስተሳሰቤ ከዚያ ከአይማን ቤተ ክህነት አካባቢ ስለመጣው ብዙ ነገር ብዙ ደስ አይለኝ እንደዚህ ሚስት ማግባት አለብኝ ይወሰንኩና ወንደላጤ ከመባል የሚለውን ዜማ ያደረስኩት ያን ጊዜ ነው ማለት ነው ወንደላጤ ከመባል ብቸኛ ሰው ከመባል ብንጣምር ይሻላል ብንጋባው በማንድል ብንጋባ ይሻላል ብንጣመር ይሻላል ብንጋባው በማንድል አንቺ መቴ ጎበሊቶ የኔ ቤቴ ብቸኛይቶ ይሻልሻል ባልማግባቱ ለሰውሰው ነው መዳኒቱ ለሰውሰው ነው መዳኒቱ ለሰውሰው ነው መዳኒቱ ብቸኝነው ታያዋጣ ለየብቻ ምን ወርዳ ባዶ ሳሎን ባዶ ጓዳ ኑሮ ማለት ደስታ ማለት ኑሮ ማለት ደስታ ማለት ያሰውትን ያገኙለት ያሰውትን ያገቡለት ኑሮ ማለት ደስታ ማለት ያሰውትን ያገቡለት ወንደላጤው ልብ በል ከዚያም ከዛ ከመዝለል ናግባ ቁጭ በል ናን ይዘ ቁጭ በል ባለቤቱ ይህን ሰምተው ነው በቃ እሺ ያሉት አዎ እንዲያው ይሄን ቀስቀሳ ግን በአጋጣሚ ይህንን ዜማ ትዳር ያዝነው ብዙ ሽማግሌዎች የተማሩ ሰዎች አሉ። ተማሪ ሆነን ነበር ያዳመጥነው ትዳር ያዝነው በዚህ ነው የሚሉኝ ሰዎች አሉ። አሁንም ይገርምሻል። ከወይዘሮ ይመናሹ ተሰማ ጋራ የተጋባችሁት ያኔ ነው? አዎ በ54 54 አዎ። አሁንም አብራችሁ ናችሁ? አሁንም አብረን። ይሄን ሰሙሳቸው በቃ ይሁን አሉ። ወዲያው ነው ይሄማ ጋር ለሌላም በዛን ሰሞን ምደርሳቸው በዚያ ወቅት ነበሩ። ወረቶኛ ፍቅር ተማብለን ጀመረ የስኳር ፋብሪካችን ልማት ነው ለሀገራችን ይሄንን እንደማስተዋቂያ ተጠቅመውበታል እንባ እንደሚል በሬ ፍቅር አጣማጁን ሲያጣ ፍቅር አንቺኑ በማሰብ ፍቅር ልብየት ማወጣ ፍቅር ልብየት ማወጣ ፍቅር የስኳር ፋብሪካችን ልማት ነው ለሀገራችን ወረቶኛ ፍቅር አማብለን ጀመር አረ ምን ይሻላል ፍቅር እንዴት ላደርገሽ ፍቅር አረ ምን ይሻላል ፍቅር እንዴት ላደርገሽ ፍቅር ቀበቶ አይደለሽ ፍቅር አልታጠቅሽ ፍቅር ወረተኛው ፍቅር ተማብለን ጀመር
ውረተኛውን ፍቅር ጠማ ብለን ጀምር የስኳር ፋብሪካችን ልማት ነው ለሀገራችን እስቲ ላነሳሳው ፍቅር ትልቁን ፋብሪካ ፍቅር በአስር ሳንቲም ገዝቶ ፍቅር ስሜት የሚያረካ ፍቅር ስሜት የሚያረካ ፍቅር ይሄን ያልኩበት ምክንያት ይህን ዘፈን እንደሰማ ወንጅ ስኳር ፋብሪካ እንደተመረቀ ነው ይሄ አዎ እንዲያው በዛን ወቅት ይሄን ዜማ ስደርስ እስቲ እንደማስተዋቂያ ይሁንና ስለ ስኳር ፋብሪካ ብለህ ዘፈንልን አሉ ይሄንን የስኳር ፋብሪካችን 10 ሳንቲም ነበር የሚሸጠው ያኔ ትልቅ እንትን የስኳር ፋብሪካችን ልማት ነው ላገራችን አዎ እንደሱ በልተብዬ 50 ኪሎ ስኳር መጥቶ ለሀገር ፍቅር ተሰጥቷል እኔ ግን አላገኘው ስኳሩና ስኳሩ ምን የደረሰኝ ነገር የለ ግን 50 ኪሎ ስኳር መስጠታቸው ስጦታ ተሰጥቷል አመተ ምህረቱ እዚህ ለሃል አዎ በ58 እዛ የሄድኩ አስተምር ነበር ፋብሪካውን እንዲያው ክረምት ክረምት አዎ ሙዚቃ መሳሪያ ሲዘጋ እዛ የሄድኩ አስተምር ነበር ህፃናት አንባም እንደዚህ ክረምት ክረምት እየሄድኩ አስተምር ነበር ሙዚቃ አዎ እንግዲህ ትልቅ ስራ ነው እኮ ትልቅ ስራ ነው መቼም ዛሬ ይሄንን ያዳመጡ አድማጮቻችን አሁን ቅርብ ጊዜ በተለይ ብዙ ጊዜ የምትሰራቸው የዚህ የበገና ስራዎቹን ነው ሰው የሚሰማው እነዚህን ዘምቷቸው የሚያውቅ አይመስለኝም አዎ ዛሬ መቼስ በአመት በዓል ትልቅ ጨዋታ ነው ይዘንላችሁ የመጣነው ኑሮዬ ባየር ላይ የሚለውን ብታይ ኑሮዬ ባየር ላይ አየር መንገድ በሙሉ ማታ ማታ ሀገር ፍቅር እየመጣ እንጋብዝ ይሉኛል እኔ እንኳን መጋበዙን አልወድም በዚህ በኩል እየጠፋሁ ነበር የምሄደው መጽሔት አለ በየአመቱ የሚወጣ እዛ ላይም ይገልጻል ብታይ ኑሮዬ ባየር ላይ አዎ ኑሮዬ ባየር ላይ ከትላገኘሽ ኑሮዬ ባየር ላይ ከትላገኘሽ ባየር ስፈልግሽ ሁሌ ስመኝሽ አንድ ቀን ሳይደላኝ ባይኔ ሳላይሽ ባይኔ ሳላይሽ እንዴት ሆናለሁ ስከር ስለይሽ እንዴት ሆናለሁ ስከር ስለይሽ አምላኬ ጥበቡን የሚያደርገው ቢያጣ ላንች ብቻ ሰጥቶሻል የቁንጅናን ጣጣ መቼም ሁኔታሽን ለመግለጥ አስፋፍቶ ለመግለጥ አስፋፍቶ መነጋገር ያሻል ከአምላክ ተገናኝቶ መነጋገር ያ ይገርምሻል አሁንም ደራሲ ተስፋ ያበበ ኑሮዬ ባየር ላይ ብሎ ይጠረኛል ባሁን እስካሁን ድረስ እንግዲህ እና የአየር መንገድ አብራሪዎች ናቸው አዎ ኑሮዬ ባየር ላይ የሚሉት ይሄ ሁሉ እኔ ድርሰት ነው ብዙ ዜማዎችን ደርሻለሁኝ እንደው ተማሪው ድንጋይ መወርወር በሚጀምርበት ጊዜም አጣክፋው ፊትን የሚል አጣክፋው ፊትን ተማሪው ወጣቱ ኑሮ ደስተኛ ጣፋጭ ነው በእውነቱ ከቶ እንደ ተማሪ በደስታ ሚኖር አለ ወይ በዓለም ላይ መጀመሪያ ነገር እኛ እኮ ተማሮች ጣጣ የለብንም ሐዘን ከኛ ቢርቅ በጣም አይገርምንም አታክፋው ፊትን ተማሪው ወጣቱ ኑሮህ ደስተኛ ጣፋጭ ነው በእውነቱ ታይቶ ነበር ነጋሽ አለማየሁ ድንጋይ መወርወሩ ተዋል ነበርም አይ ያኔ ይወረውሩ ነበር እና ለመምከር ያህል መሬት ላራሹ ያል ድንጋይ ያወርዱት ነበር በዛ በእኛ ትምህርት ቤት አካባቢ ነው ለዚህ ነው አታክፋው ለዚህ ነው አታክፋው ፊትህን ወደፊቱ ታይቶ ነበር ማለት ነው አዎ አዎ መጪው ማለት ነው አዎ አዎ ግሩም ነው እንቼ መጣምከር
አለ ብዙ ዘፈን ኢትዮጵያ ሬዲዮ ጣቢያ ውስጥ ብዙ ዘፈን አለኝ አውቃለሁ አያቀርቡም ግን እንግዲህ አብፈልግ ሸሸ ገዳም ያለው ሙያው በጅ ያለ ወኔ ያለ እኔ እንደው አልፈልገውምና ነው እንጂ የጥላሁንን ጫውታለሁ ብለህ ነበር አዎ ኡታይ አስከፋም የሚል ሁሉ ነበር ያው ድምጹ አለ መሳሪያው አለ በግድ መስማት አለ ምን ችግር አለ ተማሪ ይጠይቃል ክላስ ሲገቡ ሙዚቃን ይጠይቃል እስቲ የጥላሁንን ዘፈን እስቲ የልንት የገሌን ዘፈን ዘፈንልን እስቲ ኦሮምኛው እስቲ ትግርኛውን እስቲ ዶርዝኛውን እስቲ ጉራግኛውን እስቲ እንደው ይሉናል ይቻላል ወይ በማለት እኮ ነው ይቻላል በአገራችን የባህል መሳሪያዎች እነዚህ መጫወት ይቻላል ወይ ነው መጫወት ይቻላል ያው ቀደም እንዳልኩት ተማሪ ከመጣበት ተገቢውን ፈተና ካለፈ እዛ ይገባል ሙዚቃችን እኔ ቋንቋውን መቼምንም ያገር የቋንቋም ቢሆን አልወቀው እንጂ ሙዚቃው ይናገራል ሙዚቃው መሰንቆው ይናገራል ችግር ክራሩም መሰንቆም መግለጽ ይቻላል ሁሉንም የሙዚቃ መሳሪያ ማለት ነው ስለዚህ እስቲ የጥላሁንን ዘፈን ሲሉኝ አንዳንዱ ተማሪ ከበድ ያለ ጥያቄ ይጠይቃል ከመምህሩ በላይ የሆነ ያጋጥማል እንዳጋጠመ እንደዚያ በሚልበት ጊዜ ዝም በላተ ቁጭ በል ምን እንደ አንተ ሁሉ ጊዜ በአገራችን ባህል መሰረት አዎ ባህላዊ ወደሆነው የማስተማር ዘዴ እንመለስና አንተ አርፈህ ቁጭ አንተ ቀደም አትል እንለዋል የሚቻለው ይመለስለት አዎ የሚቻለው ማይሆን ሲሆን ነው እንዲያምባለ ምን እርሶ ቲቸርውል ግዜ ነው እንላላለን እና እንደዚህ አይነት አለ ስለዚህ የማይቻል ነገር የለም ምን ይችላልን በደንብ እንመለሳለን አሁን እንዳጋጣሚ ታዲያ እስቲ ጥላሁንን ዘፈን እስቲ የሄሩትን ዘፈን ሁሉን እንላለን ነው እንጠይቃለን አዎ እስቲ ጉራግኛ ይላል ከጉራጌ አካባቢ የመጣ ማበደሽ ቢሚደሽ ደርሰ በሰማይ መጣይባሽ ነድድድ ምንድነመነነ ረማሞ ላለላለላለላለ በድር በድር በስኳሬ ጎሽ ጉራግኛ የጥላሁን ደሞ ተማሪዎች ስለሆነ እንግዲህ ተማሪ ነኝ የሚለውን እስቲ ላሰማብ ተማሪ ነኝ አልገባኝ የምታውቁ አስረዱኝ ልበ ላይ ነው ወይስ ሳምባ ወዴት ይሆን የፍቅር አምባ ለመረዳት አጣሁ አቅም ተማሪ ነኝ እኔ አላውቅም ተማሪ ነኝ አልገባኝ የምታውቁ አስረዱኝ አንጎል ነው ወይ መቀመጫው ፍቅርቲ ስኮይት ነው መምጫው ለመረዳት አጣሁ አቅም ተማሪ ነኝ እኔ አላውቅም ተማሪ ነኝ አልገባኝ የምታውቁ አስረዱኝ ልብ ላይ ነው ወይስ ጉበት ፍቅር ሲዝ የሚያርፍበት አንጎል ነው ወይ መቀመጫው ፍቅር ሲዝ ከየት ነው መምጫው ተማሪ ነኝ አልገባኝ የምታውቁ አስረዱኝ እያልን እንመልስላቸዋለን ይሰጣል በዚህ አይነት ወደ ሰንጎ መገን እንሂድ ይቻላል Mm-hmm.
ባሮ ገዳይ ጠልቆ እንደ ጀምበር ትመለሳለ ብዬም አልነበረ አባረርካቸው በቃቶ ማነ አባረርካቸው በቃ ተመለስ ማንን ይተኳልናት ብትጨርስ አረተው ሰንጋችላው ምንድነው ጦር ቢወረወር ለኔም ላንተም ነው አርሶ መራብና ተኩሶ መሳት እያደር ይበያል እንደ ግር እሳት ነረገዳይ ዝና በማፉድ ወራጂ በምንት መትረየስ ኩላሊ ታንዳጂ ዘራፈ ክክ የተራለ ይባላል። እንግዲህ ይሄ በሚሰማ ጊዜ ተሰብስቦ ህዝቡ እንግዲህ ያ ትንሽ ደምብሮ የሸሸም ካለ አንገቱን ይደፋና ዝም ይላል፣ ሌላም ካለ ዘራፍ ይያለ እንደው ቀናቀና ይላል። እንግዲህ አገር ድንበር ሲደፈር ብዙ አሉ እናሰማቸው እንደው ወን የሚቀሰቅሱ ስለ ነጻነት ስለ አንድነት ስለ ንጉሱ ብዙ ተዘምሯል። ስለ ልማታችን ውቢቱ ሀገሬ ይበሩ ናቸውና ነዛን አሳውሳለሁ። ወደ ክራር በክራር ምን ልትጫውት ልን ያሰብከው ጋሻለ? እስቲ ክራሩን እስቲ ልሞክረውና ክራር እንግዲህ አንዳንዴ ብሶት ያለበት ሰው ማጽናኛ ነው። እንግዲህ መተከዣ ነው ይባላል። ቤተክርስቲያን የሚገባው እንግዲህ መሰንቆ ነው። በተቃ መንፈሳዊ አገልግሎት ላይ የሚውለው መሰንቆ፣ በገና፣ እንቢልታ፣ መለከት። መጽሐፍ ቅዱስ ውስጥ ምን የተጻፈው ያ ነው? ክራር ዓለማዊ ነው። ምን አንድ ሰው ክራር ይዞ ሲታይ ምን አስቧል? ሸፍት ነው ወይ ይባላል። አዎ ማንጎራጉ። ሴቶችም ቢሆኑ በራፋቸው ላይ ይሄ ክራር ይዘው ክራር ይዙና ቅስቀሳ ያረጋሉ። እንዴ እንደሽ ይላል። የተከበራችሁ አድማጮቻችን፣ የወረርሽኝ ስጋት ባጠላበት የዘንድሮ አውደ ዓመት በእንግድነት ያቀረብንላችሁ አንጋፋውን የኢትዮጵያ ሙዚቃ መምህርና ሙዚቀኛ ዓለማየሁ ፋንታን ነው። በያላችሁበት ቦታ ራሳችሁን ከቫይረሱ ጠብቁ። ወደፊትም በጤና እንድናገኛችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ። አምባሰል ቅኝት ይባላል። ዛሬ ከዚህ ከስቱዲዮ እንኳን አደረሳችሁ የሚለን ሁለገቡ የባህል ሙዚቃ ባለሙያ ጋሻ ዓለማየሁ ፋንታ ነው። ያምባሰል ነገደል ምን ብለው ያሞታል? ያምባሰል ነገደል ምን ብለው ያሞታል? ፈረስ ባያስ ጋልብ ማሪ ቆርጦ ቦታል። ነረገ እንደምነሽ ነረገ እንደምነሽ አቶ ፍቅር ነው አቶ መውደድ ነው ሆይ አቶ ፍቅር ነው ሆይ አቶ መውደድ ነው ሆይ አስተምነው እንጂ
ሰው ግደላሉ ሆይ ናስታም ነው እንጂ ሰው ግደላሉ ሆይ የኒያን ጋጋሬ የዘወትር ጓዴ መጣሁ ያትዋሳብ ወዳጄ ዘመድየ ስቆም መስቀመት ስሄድ መስተኛ አትለይም ከኔ የኒያሳብ ጓደኛ አትለይም ከኔ የኒያሳብ ጓደኛ የኒያሳብ ጓደኛ አንታውራ ጎዳና አንታውራ መንገድ አታልቅም ወይ ቶሎን ብቻዬን ሲሄድ ስሄድ መስተኛ ስወም መስቀመት ስሄድ መስተኛ አትለይም ከኔ የኒያሳብ ጓደኛ አትለይም ከኔ የኒያሳብ ጓደኛ የኒያሳብ ጓደኛ ግርሙ ነው ጋሽ አለማይ እድሜን ብጠይቅህ ደስ ይለኛል ስንት ነው ገርሞኝ እኮ ነው በ50ዎቹ ጀመርኩ አልከኝ አዎ 68 ዓመቴ ነው። ገና ብዙ ትሰራለህ። እኔ ገና እንደው ሊወጣ እንደ ጎረምሳ ነው የምትሰራው። አንቺ ጎረምሳ ነኝ እንጂ ምን ምን ልትጫወት ልናስበህ ነው? ምን ችግር አለ? እኔ ዘፈን ወዳለሁ እንግዲህ። እኔ ዘፈን በጣም ወዳለሁ። ትልሽ ነው። ሙዚቃ የማይወድን ሰው ሽሹት አትቅረቡት አደገኛ ነው ይላል ሼክስፒር። ሙዚቃ የሚወድ ሰው በተፈጥሮ አዋቂ ነው፣ ሩህሩህ ነው፣ ብልህ ነው። ጤነኛ ሰው ነው ማለት ይቻላል። ሙዚቃ የሚወድ ሰው መታደል ነው። ናረ ባቴ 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 ከተማዎ ባቴ ከተማዎ ከሚ በላ በቀር የሚጣል የለው ደብተራን ለቅኔ ቄስን ለፍታት ነጋዴን ለቅመም ይገበሬን ለሸት ይቆንጆን ለጨዋታ ይለቀን ለሌሊት ናና እንደምንሽ ረግ እንደምነሽ ለማታን ለጧት ይኸው ሆነ ትርፌ ካንቺ አገኘሁት ናና እንደምነሽ ረግ እንደምነሽ ነረ እንደምናለሽ የት ሄዱ መምሩን እንዳልጠይቃቸው በሰማይ እንዴት ነው በምድር ያልተመቸው ናና የነይ ነይ ረግ እንደምነሽ አረነይ የረነይ ነረነይ ዝም ብለሽ ነረነይ የረነይ ይነረነይ ዝም ብለሽ አወይ ጎድ ነው እንጂ ይመኒ መታብለሽ ይመኒ መታብለሽ ነጋዴም ነገደ ተቃንቶ ወረቱ ነጋዴም
ነጋድ የምነገደ ተቃንቶ ወረቱ ገበር የማረሰ ንንዲ ገፋ ምርቱ እንዲ እንደምን ልሁነ እናንቺን ያመንኩቱ ናና እንደምነሽ ረግ እንደምነሽ የፈረንሳይ ቋንቋን የማላውቀው ነይ ውይ ያሰኘችኝ ሴቷ ልጅ ወንዱን ሴቷ ልጅ ወንዱን ግሩም ነው። ሸጊቱን እናስከትል ወይስ? እሺ ሸጊቱን እንለዋለን። ሸግየ ሸግቱ አንየም ደስ እንዲለኝ መጣሽ ደማሚቱ አይናይ ያገር የልይ ወይናናየውንዘለጀ አባይ ቤት የሰራ በወዳጅ የኮር አባይ ቤት የሰራ በወዳጅ የኮር ሁለቱ አንድ ናቸው ሁለቱ አንድ ናቸው አይናና የገሬል ወይናይነ የየውንዘለጀ ሁለቱ አንድ ናቸው ሁለቱ አንድ ናቸው አባይም ሲሞላ ይወስደዋል ቤቱን ወዳጅም ሲቆራ ያዞረዋል ፊቱን እንዲያው ዝም ብሎ ማመን ባለቤቱን አይና ያገሬል ወይናይነ የወንዘለ ሸግየ ሸግቱ ባለፈው ሰሞን ለጥላሁን ገሰሰ መታሰቢያ አንድ ዝግጅት ተደርጎ ነበር። ጋሻ ለማየው እንደሰማሁት አንድ ጥሩ ዜማ አቅርበህለታል። አዎ። በመንድ ነበር? በመሰንቆ ነበር? በክራር ነበር? አዎ በመሰንቆ ነው። በመሰንቆ ነው። አዎ። አሁን እሱን ላስቸግር። ግጥሙ እንግዲህ ግጥሙ ላይ መልእክት አለው ለቅሶውን የሚመስል ስለሆነ እንግዲህ ቅንያዊ ነው። እንግዲህ ሁር ሲሞት እንግዲህ ተማር ዘማ ተሸክሞ ገባል መምህር እናምነው ፍረድ ቢሉኝ ሞት በደለኛ ነው እኔስ ፍረድ ቢሉኝ ሞት በደለኛ ነው አንድ ሰው ለምስል ቆሞ ቢቀርምና ወናምነው
ለጥላሁን ማስተዋሻ እንትን ላይ እንደዚህ ይሄንን ነበር ያቀረብኩት። እርግጥ ይሄ የሐዘን መዝሙር ነው። መልእክት ግጥሙም ቢሆን ያው የሚያስታውስ ነው። ሞት መቼም ከሞት የሚቀር የለም ምንም ቢሆን። ጋሻ ለማየው ከመሰናበታችን በፊት አንመጣም ቀረሁኝን ልበል ወይስ ሌላ? አልመጣም ቀረው ደጌ አልመጣም ቀረው አልመጣም ቀረው ደጌ አልመጣም ቀረው አልመጣም ቀረው ደጌ አልመጣም ቀረው ካንቺ የበለጠ ደጌ እዚህ አገኘሁ ደግዬ ያነረ ምን ይሻላል ደግዬ ያን እንዴት ላደርገሽ ደግዬ ቀበቶ ያይደለሽ ደግዬ ያን አልታጠቀሽ ደግዬ መርካቶ ገበያ ደግዬ ምንም አልገበየሽ ደግዬ ነን የስየነደደኝ ደግዬ ያ ሁሉ ሰው ላየሽ ደግዬ ያ ሁሉ ሰው ላየሽ አልመጣም ቀረው ደጌ አልመጣም ቀረው አንቺ የበለጠ ደጌ ነዚህ ካገኘሁ አንቺ ፀሐይ ጮራ አንቺ ፀሐይ ጮራ መልከሽም ግባትሽ ባለሞሉ አበራ አንቺን የሰራ አንቺን የሰራው አመልኩ ደም ግባቶ ባለሙሉ አበራ አልመጣም ቀረው ደጌን አልመጣም ቀረው አንቺ የበለጠ ደጌን እዚህ ካገኘው ብዙ ሰው አስታወስን ዛሬ የፍቅር ያየለ ፍቅር ያየለ ጥሩ ድምጻዊ ነበር። አንድ መመረቂያ እንደው ለአድንሽና አልማዝ ከንቱ ነገር ለምን ትሰሚያለሽ አልማዝ በማይሆነው ለምን ትኮሪያለሽ አልማዝ ያለ ምክንያት ለምን ትቆጫለሽ አንቺ ተጀመረ ታስመሰይዋል ሁሉም ያለፈ ነው አይደለም የዛሬ እንዳይገባሽ ጥቂት አንዳች ጥርጣሬ የዛሬ ሰው ሆነሽ ዛሬን ስላየሽ እኛም ግራ ገባን አንቺም ተጨነቅሽ አልማዝ ከንቱ ነገር ለምን ትሰሚያለሽ አልማዝ በማይሆነው ለምን ትኮሪያለሽ አልማዝ ያለ ምክንያት ለምን ትቆጫለሽ አንቺ ተጀመረ ታስመስይዋል አንቺ ተጀመረ ታስመስይዋልሽ እንዳትገረሚ በመታይ ሁሉ
ያየሽው አንዳይደል ልዩ ነው አመሉ እንዳትገረሚ በሰማሽውም ክፉውን ከደጉ ጀሮ አልመረጠም አልማዝ ከንቱ ነገር ለምን ትሰሚያለሽ አልማዝ በማይሆነው ለምንስ ትኮሪያለሽ አልማዝ ያለ ምክንያት ለምን ትቆጫለሽ ባንቺ ተጀመረ ታስመስይዋለሽ ባንቺ ተጀመረ ታስመስይዋለሽ ባንቺ ተጀመረ ታስመስይዋለሽ። እንደዚህ ረጅም ሰዓት ነው አብረን የቆየነው የቀረም ነገር የለም ግጥም እንኳን እንጂ አንድ ጊዜ ብቻ ይሆናል የደገምከው ይሄን ሁሉ ሰዓት ነሽ ተጫወት አንዴ ደገምከው ነገር ሞኛል በጣም ይሄን ሁሉ ማስታወስ መቻል ይሄን መጫወት መቻል ይሄ ሁሉ ትንፋሽ አስተማሪ እኮ ነው ያለው አረ ብዙ ስራ ሰርቻለሁ እግዚአብሔር ይስጥልኝ ጋሻ ለማየው ረጅም ጊዜ ወስደን ብዙ ተጫወትን ወደፊትም እንደዚሁ እንደምንገናኝ ተስፋ አደርጋለሁ እነዚህ ሁሉ ስራዎች በጥሩ ሁኔታ ተቀርጸው አደባባይ እንዲውሉ አንተም ጥቅም እንድታገኝበት እኛም እየሰማን እንድንደሰትበት እንዲሆን እመኛለሁ አመሰግናለሁ እኔም በጣም ደስ ይለኛል መልካም ዘመን እንዲሆንልን የሰላም የፍቅር ያንድነት የብልጽግና ዘመን እንዲሆንልን እግዚአብሔር እንዲታረቀን እንዲለመነን እግዚአብሔር ይርዳን እግዚአብሔር የሚሳነው ነገር የለምና ሰላም ሆነን አገራችን ሰላም ሁላችን ሰላም ሆነን የድገት የብልጽግና የሰላም ዘመን ሆኖ በሚቀጥለው አመት ደግሞ እንዲሁ ተገናኝተን እለምናለሁ አመሰግናለሁ ባባለሙይ ሶታባቱ ገዳይ ታረክ ያለሙይ እንዴነሽ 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 ትዝ እንቶታፋፉላይ ባርዛፉ ስር ሲከከላ የውት ዶሮና መስር ዶሮዋን ተውኩና በላው መሰሮን አይን ክፉ ሰው ነው ያያላ ሰሮን እንዴነሽ ትዝታ ነይ ነይ ያግሬልሽ ይቺ ጎራዳ ናት የወጣላት ፉንጋ ያቺ ምረዘመች ናት መታጠንም በቁመት ካንተ ጋር ይችኛዋን በትወን በጣም ስላጠረች ላንታት ሆነ ማትበሉኝ ሰዎች ለሌላው ጎራዳ መልከጥፉን ብትሆን ለኔ ግን ቆንጆ ናት የጎደላትን ከ የሌለባትን ከ ለኔ ግን ቆንጆ ናት የሌለባትን ከ ሻቤ ሲሎም ማዛሽ ገነት ጠጉር ሻቤ ሲሎም ማዛሽ ገነት ብርኩስኩስ ታፍንጫ ዝጌረዳፊት የሲራ ከመቤት የሰሎሞነት ወንድማጊ ወርጌስ ሊቀሰ ማይታት ክርስትና እናቷ ኪዳነ ምህረት ነይ ነይ ትዝታዬ ነይ ነይ ትዝታዬ